ያስፈልገን ሲባል ለመዳን አንዱና ዋጋው ትልቁ ነገር አንድ መሆን ነው። እንግዲህ ስለ አንድነት ስነግራችሁ አንድነት ዓለምን ራሱ አጽንቶ የሚያኖራት አንድነት ነው። ምን ማለት ነው? አሁንም ዝም ብላችሁ ቸኩላችሁ አትስሙ፣ ቆዩ እስከ መጨረሻው። ዓለምን የሚያኖራት አንድነት ነው ስል ምን ማለት ነው? እግዚአብሔር ተመልከቱ፣ ዓለም የተፈጠረው በእግዚአብሔር ነው። አጽንቶ የሚያኖረው እግዚአብሔር ነው። የዓለም አንድነት ከምን መጣ ስንል ከእግዚአብሔር ነው። አንድነት ማለት የራስ የሆነን ነገር አጥፍቶ ቁጭ እንኳን ቁጭ በሉ እናንተ ትንሽ ቁሙ፣ እንደዚህም እንደዚህ በሉ እስኪ እንድታርፉ። በባህሪው ሞት በመንግስቱ ሽረት የሌለበት እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉም፣ ቅዱሳን መላእክት፣ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን በረከታቸው ይደርብ። ክቡር አባታችን መልአከ ብርሃን ቆሞስ አባ ክፍለ ማርያም፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ካህናት አባቶች፣ ዲያቆናት ወንድሞች፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን አምላካችን የተመሰገነ ይሁን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። አሁን እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል አንድነታችንን አንተው በሚል ርዕስ ነው። እስኪ በሉ ሁላችሁም አንድነታችንን አንተው። መጀመሪያ ወንዶች በሉ እሺ፣ አንድነታችንን አንተው። እስኪ ደግሞ እናቶች በሉ በጋራ ደግሞ አንድነታችንን አንተው። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 10 ከቁጥር 25 ላይ እንማማራለን። እንግዲህ የእግዚአብሔር ቤተሰቦች ጉባኤ ስንማር በአንድ ጉባኤ አንድ ጥያቄ መመለስ አለብን። በአንድ ጉባኤ እግዚአብሔር ባለጸጋ ነው። ሰባኪው መምህሩ ሲያስብ ሲያስተምር ቢያንስ ለዚህ ሕዝብ አንድ ጥያቄ ልመልስ ይገባኛል እንደ እግዚአብሔር ቸርነት ብሎ ነው የሚያስተምር። እሱ ግን ባለጸጋ ስለሆነ ሰባኪው ያላሰበውን ችግር ሁሉ ለምዕመናን ይመልሳል። በእግዚአብሔር ባለጸግነት ግን ሁላችሁም በጉባኤው ስትቀመጡ ዛሬ በዚህ ጉባኤ የተመለሰልኝ ጥያቄ ምንድን ነው ብላችሁ ማሰብ አለባችሁ። ልክ እንደዚሁም ሁሉ ጉባኤ ስንማር ሰይጣን ከቀደደብኝ ቤቴ ቆርጬ የወሰድኩት ምንድን ነው? ቀዳዳይ ላይ የማቆመው እንጨት ዛሬ የቆረጥኩት ምንድን ነው ብላችሁ በዓላማ ማዳመጥ ይገባል ማለት ነው። ስለዚህ ዛሬ በዛሬው ጉባኤያችን እንደ እግዚአብሔር ቸርነት የምንማማረው ኦርቶዶክሳዊ አንድነት ምንድን ነው? አንድነት ማለት ምን ማለት ነው? አንድነት ጥቅሙ ምንድን ነው? እንዳሁን ሁሉም ሰው አንድንሆን፣ ፖለቲከኛውም አንድንሆን ይላል፣ ዘረኛው ሰውም አንድንሆን ይላል፣ እምነት የሌለው ሰውም አንድንሆን ይላል፣ ፈላስፋውም አንድንሆን ይላል፣ ዘፋኙም አንድንሆን ይላል። ግን ኦርቶዶክሳዊ ሰው የሚያምን ሰው አንድነት ማለት ለሚያምን ሰው ምን ማለት ነው? እንደ ቤተ ክርስቲያን ልጅነታችን ምን ብለን ነው የምንተረጉመው? ጥቅሙስ ምንድን ነው የሚለውን በዚህ ጉባኤ እግዚአብሔር ቸርነት እንማማራለን። የአንድነት ባለቤት ቅዱስ እግዚአብሔር በቸርነቱ ከሁላችን አይለን። እንግዲህ የእግዚአብሔር ቤተሰቦች ስለ አንድነት አንድነታችን አንተው ወይ ንድግ ማይመረነ ዘከመ ያለም ምዱ ካልአን አንድነታችንን አንተው፣ ማህበራችንን አንተው። ሌሎች ጉባኤ መፍታት እንደለመዱ አንድነትን ማቋረጥ እንደለመዱ አንድነታችን አናቋርጥ። በመጽሐፍ ቅዱስ ብዙ ለድህነት ታስበው የተሰጡ ትምህርቶች አሉ። መጽሐፍ ቅዱስ ውስጥ የሰው ስም እንኳን ቢሆን ለድህነት ያልተጻፈ ነገር የለም። ሁሉም እንድንማርበት የሰይጣን ስም እንኳን የተጻፈው እንደሱ ሰይጣን እንዳንሆን ተምረን በሱ እንድንድን። ሁሉም ነገር ዋጋ አለው። መጽሐፍ ቅዱስ መንፈስ ቅዱስ ለሰው ዋጋ ሰጥቶ ያስተላለፈው የእግዚአብሔር መልእክት ነው። ከዚያ ውስጥ አንዱ ክርስቲያን ሊያውቀው የሚገባ ፍጥረት ሊያውቀው የሚገባ ፍጥረት የሚድንበት ነገር አንድነት ነው ተብሎ ተጽፏል።
ስለዚህ ለመዳን እንቁረብ፣ ለመዳን እንጸልይ፣ ለመዳን እንጹም፣ ምግባር እንስራ እንደሚባለው ለመዳን አንዱ ምንድን ነው የሚያስፈልገን ሲባል ለመዳን አንዱና ዋጋው ትልቁ ነገር አንድ መሆን ነው። እንግዲህ ስለ አንድነት ስነግራችሁ አንድነት ዓለምን ራሱ አጽንቶ የሚያኖራት አንድነት ነው። ምን ማለት ነው? አሁንም ዝም ብላችሁ ቸኩላችሁ አትስሙ፣ ቆዩ እስከ መጨረሻው። ዓለምን የሚያኖራት አንድነት ነው ስል ምን ማለት ነው? እግዚአብሔር ተመልከቱ፣ ዓለም የተፈጠረው በእግዚአብሔር ነው። አጽንቶ የሚያኖረው እግዚአብሔር ነው። የዓለም አንድነት ከምን መጣ ስንል ከእግዚአብሔር ነው። አንድነት ማለት የራስ የሆነን ነገር አጥፍቶ የሌላውን መቀበል አይደለም። አንዱ ለሌላው ዕዳ አለመሆን፣ አንዱ ለሌላው አጥፊ አለመሆን፣ የራስን ይዞ ለሌላው ሕይወት መኖር፣ ለሌላው መሰረት፣ መቆሚያ፣ መኖሪያ መሆን መቻል፣ ራስንም አለማጥፋት፣ ከሌላ ጋር የሚያጣላንን ጠባይ አስወግዶ የሚያለያይን ሳይሆን የሚታረቅበትን ጎዳና ፈልጎ በሚያለያየው ተለያይቶ በሚስማሙበት መስማማት ነው። እሱ አንድነት ይባላል። ምሳሌ ፀሐይና ምሳሌ ውሃና እሳት ይለያያሉ። ውሃና እሳት ሲለያዩ ውሃ ለእሳት ጠላት ነው፣ እሳት ያጠፋዋል። እሳት ለውሃ ጠላት ነው፣ ያጠፋዋል። ውሃ ለእሳት ያፈለዋል፣ ያደርቀዋል። ተስማምተው የሚያኖራቸው አንድ ጠባይ አለ። ምን ይባላል? ብሩህነት ይባላል። ውሃ ብሩህ ነው፣ ብርሃን አለው፣ መልክ ያሳያል። እሳት ብሩህ ነው። እንደዚህም ሁሉ በዚህ ተስማምተው ይኖራሉ። የት ነው ተስማምተው የሚኖሩ ካላችሁ፣ ለምሳሌ ይቺ መሬት የጸናችው ከውሃ ላይ ነው፣ ውሃው የጸናው ደግሞ ከእሳት ላይ ነው። እሳትና ነፋስ ደግሞ ጠላቶች ናቸው። ያም ነፋሱን ያቆመዋል። ሙቀት ሲበዛ ለምሳሌ ስድስት ሰዓት አካባቢ ነፋስ አይበረታም። በረድ ሲል ነፋስ ይበረታል። ነፋስም እንዲሁ ለውሃ ደግሞ ጠላቱ ነው። ፈልሶ ያጠፋዋል፣ ያቀዘቅዘዋል፣ ያበርደዋል። የሚያስደንቃችሁ ደግሞ እሳት ጸንቶ የሚኖረው በነፋስ ላይ ነው። ከዚህ መሬት በታች ውሃ አለ፣ ከውሃው በታች ምን አለ? ውሃ አለ። ውሃና እሳት ተጠባብቀው ይኖራሉ። እሳቱ ደግሞ ከነፋስ ላይ ጸንቶ ይኖራሉ። ከነፋስ ላይ ጸንቶ ይኖራል በሚጠባበቁበት። እኛ ራሱ የተፈጠርነው ከመሬት ሳትሆን እዚህ ውስጥ እሳት አለ። እኔ እሳት ነኝ። ስቆጣ ይታወቃል። ሰው በዝሙ ሲፈጠር ከእሳት መፈጠሩ ይታወቃል። ሲናደድ ይታወቃል። ወኔ ሲኖረው፣ ጀግንነት ሲሰማው ከእሳት መፈጠሩ ይታወቃል። ሰው ነፋስ ነው፣ ይቸኩላል። ነፋስ መሮ ላይስርም ነፋስ መሆኑ በዚህ ይታወቃል። ሰው ውሃ ነው፣ ውሃ ይጠማል፣ ያለባል፣ ውሃ ይፈልጋል። ከዚህ የተነሳ ከውሃ መፈጠሩ ይታወቃል። ተስፋ ይቆርጣል፣ ቅዝቅዝ ይላል። ከውሃ መፈጠሩ ሰው ካፈር መፈጠሩ በምን ይታወቃል? ይበላል፣ ሲሞት አፈር ይሆናል። የምድር ጸጋ ይፈልጋል፣ ሲያለም ወደ መሬት ይጎለበሳል። ከመሬት በቅሏልና ዘመኑን ያውቃል፣ ወደ መሬት ይጎለበሳል። የመጣው ልጅ ነው መሬት ማለት ነው። ከአፈር መፈጠሩ በዚህ ይታወቃል። ይገዝፋል፣ ይወፍራል፣ ይከሳል። መሬት ሲቆፍሩት አንድ ስለቆፍርበት እየከሳ ነው የሚባል ሰው ደግሞ ሲገቦ ይከሳል፣ ደግሞ ይወፍራል። ከአፈር ስለተፈጠረ ሲችል ደግሞ ይችላል። መሬት ምን ይመቻላል? ይታገሳል። መታገስም ደግሞ አለ። ከዚህ ይታወቃል። አሁን እነዚህ ጠላቶች ሰው ውስጥ ተስማምተው ይኖራል። አሁን እኮ የውሃ ባህርይ ከነፋስ ባህርይ ከእሳቱ ጋር የሚጣለው እኔ ራሴ ብዙ አባበሬ ያሉ መሆን ፍልስልስ ማለት ነው ማለት ነፋሱ ጠባይ እሳቱ ቢለው እሳቱ ነፋሱ ቢለው ውሃው እሳቱ ቢለው መሬቱ ነፋሱ ቢለው ተፈላለሽ ሆነ ይቀርማል። አስማምቶ እግዚአብሔር አስታርቆ እኔን አዳራሽ አድርጎ ጠባዮችን ያኖራቸዋል። የእግዚአብሔር አንድነት ዓለምን አንድ አድርጎታል። አንድ ምድር፣ አንድ ሰማይ። እብነ አድማስ የሚባል የጸና የመሬት ዳርቻና የዚህ ጠፈር ዳርቻ እብነ አድማስ ይባላል። ሁለቱ የተያያዙበት ነው። ዋስተጣበቅዋ ዲበ እብነ ኳኩ ይላል በዮ እንደተናገረ እንደ መሶብና እንደ መሶብ ክዳን ጠፈርና መሬትን አድማስ በሚባል ደንጊያ አስማምቶ አንድ ዓለም አድርጎታል።
አሁንኛ በዚህ ከረጢት ውስጥ ተዋጥረን ነው የምንመላለስ። ችንፊያር ቢገቡና ጸጥ ይሄ ጠፈራለ መሬት ቴንቴና የመሬት አጥንቷ ሰውን አጥንቶ ላይ የሚያኖሩት ይባላሉ። ስጋ አጥንት ጠጉር ናቸው ይባላል። ሰውን አጥንቶ የሚያኖሩት ምንድን ነው? ጅማት ይቅርታ፣ ጅማት አጥንት ስጋ ጠጉር አለ። መሬት ጥያታ እንደ አጥንት አለት አለት አለ፣ እንደ ስጋ አፈር አለ፣ እንደ ጅማት የዛፍ ስር አለ። ግብርና ወገኑ የችግኝ ተከሩ ሚል ጅማት ስላለ ጅማቱ እኮ መጽሐፍ ቅዱሳዊ እኮ ነው። እናንተ ጋር አሁን አግሪካልቸር ምናምን ያለ ቅዱስ አኮራላችሁ እንጂ ቤተክርስቲያን ይቅርነስ ተስብሮ ይበል የመሬት አጥንቶ አለት ጅማቷ ደግሞ ምንድነው? የዛፍ ስር ጠጉሯ ደግሞ ምንድነው? ሳር ነው። መሬት አየር ሰው እኮ ነው። ስጋዋ ደግሞ ምንድነው? አፈሯ ነው። እንዲህ አጥንቶ ነው የሚያመራ አስማምቶ። አሁን ይህ አንድነት ከየት መጣ ስትሉ፣ ከእግዚአብሔር አንድነት ነው። ከእግዚአብሔር አንድነት የፍጥረት አንድነት መጣ። ስላሴ ዘላለም ጸንተው የሚኖሩ አንድ አምላክ ናቸው። አወልድ መንፈስ ቅዱስ የሚያጸናቸው ምንድን ነው? አንድነት። አንድ ልብ አላቸው አብ፣ አንድ ቃል አላቸው ወልድ፣ አንድ እስትንፋስ አላቸው መንፈስ ቅዱስ። ከዚህ የተነሳ ስላሴ አንድ ሆነው ይኖራል። ከዚያሳ አንድ መንግስት፣ እሺ አንድ ስልጣን። ከዚያስ አቲምኩና ይወልዳቸው። አንድ መንግስት አላቸው፣ አንድ ፍርድ አላቸው፣ አንድ ህይወት አላቸው፣ አንድ ብርሃን አላቸው፣ አንድ ብርሃን አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው። አብ ባለበት ዓለም ወልድ ይኖራል፣ መንፈስ ቅዱስ ይኖራል። ወልድ ባለበት ዓለም አብ ይኖራል፣ መንፈስ ቅዱስ ይኖራል። መንፈስ ቅዱስ ባለበት ዓለም አብ ይኖራል፣ ወልድ ይኖራል። አንድነት አጽንቶ ይኖራቸዋል፣ ያኖራቸዋል። ተመልከቱ፣ እርስ በርሷ የምትለያይ መንግስት ትጠፋለች ይላል እግዚአብሔር። ጌታችን ኢየሱስ ክርስቶስ ማቴዎስ 12 ላይ ሲናገር እርስ በርሷ የምትለያይ መንግስት ትጠፋለች ይላል። ስለዚህ ስላሴ ሞት የለባቸው፣ ስላሴ ሽረት የለባቸው፣ ስላሴ ህማም የለባቸው፣ ስላሴ ማጣት የለባቸው፣ ስላሴ ድህነት የለባቸው፣ ስላሴ ሐዘን የለባቸው፣ ስላሴ ሁከት የለባቸው። ምንድን ነው እንዲህ አድርጎ የሚያኖራቸው ስትሉ፣ ስለማይለያዩ። እስኪ ስለማይለያዩ ወይ ስለማይለያዩ ስላሴ ለዘላለም ይኖራሉ፣ በአንድ መንግስት ጸንተው ይኖራሉ። አንድ መለኮት የሶስቱን አካላት አጽንቶ እንዲኖሩ ያደርጋቸዋል። አንድ መለኮትነት ማለት ተገናዝቦ መኖር፣ አብ ለወልድ ለመንፈስ ቅዱስ ልብ ሆኖ መኖሩ፣ ወልድ ለአብ ለመንፈስ ቅዱስ ቃል መሆኑ፣ መንፈስ ቅዱስ ለወልድ ለአብ እስትንፋስ መሆኑ፣ በአንድ እስትንፋስ ጸንተው ለዘላለም ይኖራሉ። እግዚአብሔር መንግስቱ ዘላለም የሆነበት ምክንያት ስለማይለያዩ ነው። ቢለያዩ ግን ለወልድ ለብቻው ህይወት የለው፣ ለአብ ለብቻው ህይወት የለው፣ ለመንፈስ ቅዱስ ለብቻው ህይወት የለው። የሚለያይ ህይወት ስለሌላቸው፣ የሚለያይ መንግስት ስለሌላቸው፣ የሚለያይ ልብ ስለሌላቸው፣ የሚለያይ ቃል ስለሌላቸው፣ የሚለያይ እስትንፋስ ስለሌላቸው አሐቲ ቅድምና ሆም ለስላሴ ዋህዱ እሙንቱ በቅድምና። የስላሴ ቀዳማዊነታቸው አንድ ነው፣ መንግስታቸው አንድ ነው፣ በቀዳማዊነትም አንድ ናቸው። የለየ ብቻ ምክርም ቃልም የላቸው። አወልዶ መንፈስ ቅዱስ ይሄኑ፣ አወልዶ መንፈስ ቅዱስ ያሰለጥኑ፣ አወልዶ መንፈስ ቅዱስ ስማ ይገቡ፣ አወልዶ መንፈስ ቅዱስ ይሄልዩ፣ አወልዶ መንፈስ ቅዱስ ይሰምሩ፣ አወልዶ መንፈስ ቅዱስ ይገብሩ፣ አወልዶ መንፈስ ቅዱስ ያስተዋድሉ፣ አወልዶ መንፈስ ቅዱስ ያጣጥሩ። በቃ ያው ማከናወንም አንድ ነው፣ ማከናወንም አንድ ነው፣ መስጠትም አንድ ነው፣ መንሳትም አንድ ነው፣ ማሰልጠንም አንድ ነው፣ ምክርም አንድ ነው፣ ፈቃድም አንድ ነው፣ መስራትም አንድ ነው፣ መፍረድም ማንጻት። አወልዶ መንፈስ ቅዱስ ሲያነጹ፣ አወልዶ መንፈስ ቅዱስ ሲያጸርዩ፣ አወልዶ መንፈስ ቅዱስ ሲቀድሱ፣ ማንጻትም አንድ ነው፣ ማጥራትም አንድ ነው፣ መቀደስም አንድ ነው፣ መባረክም አንድ ነው። አወልዶ መንፈስ ቅዱስ ይመክሩ ይሰሩ፣ አወልዶ መንፈስ ቅዱስ ያለምዱ፣ አወልዶ መንፈስ ቅዱስ ይመዱ። ምክር መስጠት ጥሩ መንገድም አንድ ነው። ሰው መሳብም አንድ ነው። ማልመድም አንድ ነው። አወልዶ መንፈስ ቅዱስ ያጠብቁ ማጽናትም አንድ ነው። አወልዶ መንፈስ ቅዱስ ያለብሱ ማድረስም አንድ ነው። ያመግሱ አንድ ነው። ያከብሩ አንድ ነው።
ይነብሩ አንድ ነው፣ መፍረድም አንድ ነው፣ ፍርዳቸውም አንድ ነው፣ መመርመራቸውም አንድ ነው፣ ጥበባቸውም አንድ ነው፣ እውቀታቸውም አንድ ነው። በአንድ ጸንተው ስለሚኖሩ የእግዚአብሔር መንግስት የሚባለው አቤቱ መንበርህ የዘላለም መንበር ነው ይባላል። መንበርህ የዘላለም መንበር ነው። አንድነት ስላለ ነው። መለያየት ስለሌለበት የእግዚአብሔር መንግስቱ የዘላለም ናት። መለያየት በሌለበት ህይወት አለ። መለያየት በሌለበት ጽናት አለ፣ አለመለወጥ አለ። እኔ እግዚአብሔር አምላካችሁ አልለወጥም። ለምን? መለያየት ስለሌለ። እኔ እግዚአብሔር አምላካችሁ አልለወጥም። እስመ ስም ከተመለኮት ዘዲበላዊሁ እይተነጥል እምዘሀለወቱ። በባይሉ ጸንቶ ያለ ጌትነቱ አይፋለስም፣ አይታወቅም። ንህነሰን የሚለው አይደለም። ተመልከቱ። ንጠፍ ወይን ሄሉ እስመ ቅሩሙ ስናነበ ዲባንቀጽ። እኛ ግን እንጠፋለን፣ እንለወጣለን። ለምን? መለያየትን አምጥተናልና። አንተ አቅረምከ ሳልወጣ ለምድር፣ አንተ አቤቱ ከጥንት መጀመሪያ ምድርን መሰረትካት። ወግብረ ደዊ ከማንቱ ሰማያት፣ ሰማያትም የእጅ ስራዎች ናቸው። እማንቱ ሰይትሀቁላ፣ እነርሱ ግን ይጠፋሉ። ወወ ከመሞጣይት ትበልጦም ወይትበለጡ፣ ብል እንደበላ መጋረጃ ትለውጣቸዋል፣ ይለወጣል። አንተሰ አንተ ክመ አንተ ግን ለዘላለም ያው ነህ። ወአመት ገኒ እያሃልቅ እድሜህም አያልቅብህም፣ እርጅናም የለብህም። ቀዳማዊ ውእቱ ዘይብልዎ እመይእዜ፣ ዳህራዊ ውእቱ ዘይብልዎ እስከዜ፣ ወማእከላዊ ውእቱ ዘይብልዎ እስከይእዜ። ኤጲፋንዮስ በቅዳሴው ትናንት የሌለው ቀዳማዊ፣ ዛሬ የሌለው ማእከላዊ፣ ነገ የሌለው ዳህራዊ አልቦ እርሳለሁ ዛሬሁ ይላል። ተመልከቱ። ዋአልቦ ማይለት ለክዋኔሁ ላነዋወሩ ጥንት የለው ወይም መነሻ የለው ወይም መዳረሻ የለው። ተመልከቱ። ዋአልቦ ሁልቁል ዓመታቲሁ ለዘመናቱም ቁጥር የለው። እግዚአብሔር ቅዱስ በቅዳሴሁ አብይ በበበዩ እኩት በአንኮቴቱ ለምስጋናው ማለቂያ የለው ለቸርነቱ ወሰን የለው። ዋአልቦ ድንጋ ግረባ ይለጥበቡ ለጥበቡ ዳርቻ የሌለው ወንዝ የሚፈስ እርከን ዳርቻ የሌለው ወንዝ የማይደርሱበት ሰማይ የማይዋኙት ባህር የማይታወቅ ሰላም የማይጠፋ ብርሃን የማይሸር ንጉሥ የማይደኝ ባለጸጋ የማይሞት ሕይወት ማን ነው? እርሱ እግዚአብሔር። ለምን? ስለማይለያይ፣ ስለማይለወጡ፣ ስለማይለያይ፣ የማይታወቁ፣ ስለማይለያይ ጸንቶ የሚኖረው ልዩነት ስለሌለበት ነው። በእግዚአብሔር ዘንድ ልዩነት ስለሌለ ከዚያ እግዚአብሔር ይህንን ዓለም ያ አንድ የሆነው እግዚአብሔር ይህንን ዓለም ፈጠረ። ሰዓለምንም አስማምቶ አንድ አድርጎ ፈጠረ። ዲያብሎስ መጀመሪያ ይህንን አንድነት ማበላሸት ፈለገ። የመጀመሪያው አንድነት የመላእክት አንድነት ነው። ተነሳም መበተን ጀመረ። ሪፈታይናል አወቀ። ዲያብሎስ ዓለምን ማጥፋት ሲጀምር ጠብ የሚጀምር በምንድን ነው ካላችሁን፣ አንድነትን በመበተን ነው የሚጀምር። ማህበረ መላእክትን በመበተን ጀመረ። እዚያ ውስጥ ቅዱስ ገብርኤል ተነስቶ ማህበሩ እስከሚያጸናው ድረስ ዋይድቁ መላከ ሰላም በቃሉ የሰላም መልአክ ቅዱስ ገብርኤል ጎበዝ ላይ ያለንበት ንጽና ብሎ ጠንክሮ እንደሚያዋጋ አርበኛ አይዟችሁ በርቱ ብሎ ፈርቶ ሊሸሽ ሊበተን የነበረው ወታደር እንደሚያበረታ የጦር መሪ የሃይማኖት አርበኛ ሆኖ በቅዱሳን መላእክት መካከል ሰላምን ሰብኮ አጸናቸው። አንድነታችን ተዋነት ቢገባንም ባይገባንም ቢረዳንም ባይረዳንም ፈጣሪያችን እስኪመጣ ድረስ በያለንበት ቆይተን ማህበራችንን ጠብቀ ማህበራቸውን ጠብቁ፣ አንድነታቸውን አጸኑ። የተበተኑትን ግማሹን የአየር ጋሪን አድርጎ በተኑ፣ ግማሹን ጦሮጦ ሳወረ፣ ግማሹን የመሬት ጋሪን አድርጎ ዛሬ በጠብጠ። የጸኑት ግን ምናለቻቸው እግዚአብሔር ጽናታቸውን አይቶ
ከወደ ምስራቅ ብርሃን አጎረፈላቸው። ያ ብርሃን ሲጎርፍላቸው ወይቲ ብርሃን ቆለጦ ማይብሮ፣ ይቺ ብርሃን ለቅዱሳን መላእክት ምን ሆነቻቸው? እውቀት ሆነቻቸው። ያ ተመልከቱ፣ ለቅዱሳን መላእክት የወረደው ብርሃን የወረደው ከምንድን ነው የተነሳ? ከአንድነት ነው። አንድነት ባለበት ብርሃን አለ። ብርሃን ባለበት እግዚአብሔር አለ። እግዚአብሔር ባለበት ሰላም አለ። ሰላም ባለበት ሀብት አለ። ስለዚህ ከዚህ የተነሳ ያንን አሸንፍ ቀጥሎ የነበረው የአዳምና የሔዋን አንድነት ነው። ያንን እየወገነት ተጠበረ። ሔዋንን ከአዳም ጋር አጣለ። አያቸዋል። አዳምና ሔዋን ከወድቁ በኋላ ሲጠየቁ ምንድን ነው የጀመሩ? መለያየታል የጀመሩ። አዳም ለምን ዕፀ በለስ በላን? የፈጠርካት አሳሳተችኝ አለ። ሔዋን ከዚህ በኋላ ምን አለ? ከዚህ በኋላ አለተመልከቱ አንቺን ማየት ፈጽሞ አልፈልግም አለ። እንደውም አንድ ቀን ምን አደረገ መሰላችሁ? አላችሁ የላችሁ ዘያጎላችሁ ጋር ነው።